ከፍተኛ የኢንቨስትመንት እንቅስቃሴዎችን እያስተናገደች የምትገኘው የሰሜን ሸዋ መናገሻ ደብረ ብርሃን በባለ ሀብቶች ተመራጭነቷ ቀጥሏል። የተስፋፉ የሚገኙት ኢንዱስትሪዎችም ለከተማዋና አካባቢዋ ወጣቶች የስራ ባለቤት እያደረጉ ይገኛሉ። እንደተመረኩ ነው ያስኩት ማለት ይቻላል። እና አሪፍ ነው። የስራ እድል ተፈጥሮልኛል። የስራ እድል ከተፈጠረ ነው ወደዚህ መስሪያ ቤት ገብቼ ራሴንም ለውጫለሁ፣ እንደገና ቤተሰቤንም ይረዳሉ። ወጣቶቹ እንደሚሉት በተፈጠረው የስራ እድል ከራስ ጥቅም ባለፈ በየወሩ እየከፈሉት ያለው የስራ ግብር የሀገር ልማት እንዲደግፍ በማድረጉ ተጨማሪ ደስታ ነው ይላሉ። በመንግስት ያው ብዙ የልማት ዘርፎችን ያከናውናል ብዬ ስለማስብ ያው ደስተኛ። በእኔም የምከፍላት ታክስ ሀገርን እየረዳው እገኛለሁ ማለት ነው። በደብረ ብርሃን ችፑድ ፋብሪካ 270 ሰዎች በቋሚነትና በጊዜያዊነት ተቀጥረው ይሰራሉ። የፋብሪካው የሰው ኃይል ልማት ተጠሪ አቶ አንጠው ተፈራ እንደሚሉት ከሰራተኞች ተገቢው የስራ ግብር እየተቆረጠ ለመንግስት በወቅቱ ገቢ ይደረጋል። በየወሩ ከ200 እስከ 300 ሺህ ብር የሚደርስ ገቢ ነው። በአመት እንግዲህ ከ2.4 ሚሊዮን አካባቢ የሚደርስ ገንዘብ ለገቢ ሰብሳቢ መስሪያ ቤት እንሰጣል። ፋብሪካው የተሰጠው የእፎይታ ጊዜ እንደተጠናቀቀም አስፈላጊውን ግብር ለመክፈል ዝግጁ ነው ሲሉም ጨምሮ አስታውቋል። በደብረ ብርሃን ከተማ በርካታ ባለ ሀብቶች ተስበዋል ያሉት የከተማዋ ከንቲባ ታገል አምሳሉ በልዩ ልዩ ኢንዱስትሪዎች በሺዎች የሚቆጠሩ ወጣቶች የስራ እድል ማግኘታቸውን አስረድተዋል። በከተማዋ ለተመዘገበው ለውጥ ባለ ሀብቱና ነዋሪው እያደረጉት ያለው መልካም ተግባር ተጠናክሮ መቀጠል እንዳለበትም አሳስበዋል። ከንቲባው የከተማችንን እድገት ከጥቂት ዓመታት በፊት ማንም የሚያውቀው ነው። ከተማችን የአሮጌ ከተሞች መገለጫ፣ የኋላ ቀር ከተሞች መገለጫ እንደነበረች ለሁሉም ግልጽ ነው። ይሄ ደግሞ በዋናነት የሚጎዳው እዚህ አካባቢ ያለውን ማህበረሰብ ነበረ። ይሄ ማህበረሰብ ደግሞ ከዚህ ትልቅ ግንዛቤ ወስዶ ወደ ኋላ መሄድን ሳይሆን ወደፊት መሻገርን እንፈልጋለሁ በሚል ሴንስ በመንግስት ፖሊሲ አመራሩ በሚሰጠው ዳይሬክሽን እና ከመንግስት ሰራተኛው ጋር ተቀናይቶ ለውጥን ለማምጣት በሚተጋበት ደረጃ በመሆኑ አሁን ህዝባችን ውስጥ በኢንዱስትሪውም ሆነ በኢንቨስትመንቱ መስክ እያሳየ ነው እና እያመጣ ነው ያለነው ስኬት ትልቅ ነው። ከደብረ ብርሃን ከተማ በተጨማሪ በሌሎች ወረዳዎችም የኢንቨስትመንት እንቅስቃሴው እየጎላ ሂዷል። እንደ ሰሜን ሸዋ ዞን ንግድ ኢንዱስትሪ ገበያ ልማት መምሪያ የልማት ባለሀብት መሳብና መደገፍ የስራ ሂደት አስተባባሪ አቶ ዮሐንስ ሽፈራው ገለጻ ከ25 ቢሊዮን ብር በላይ ካፒታል ያስመዘገቡ 843 ባለሀብቶች የኢንቨስትመንት ፍቃድ አውጥተዋል። ከዚህ ውስጥ 305 ፕሮጀክቶች አገልግሎት መስጠት ሲጀምሩ፣ ቀሪዎቹ በግንባታ ሂደት ናቸው ብለዋል። በሀገረ ማርያም ከሰንግ ወረዳ፣ በአንጎላላና ጠራ ወረዳ፣ በባሶና ወረና ወረዳዎች ባለሀብቱ ወደኛ በጣም በሰፊው እየፈሰሰ ያለበት ሁኔታ ስለሆነ ካሳ ራሱ እየከፈለ እየገባ ያለበት ሁኔታና በዚህም በርካታ ባለሀብቶች በአሁኑ ሰዓት ካሳ ከፍሎ እየገቡ ያሉበት ከዚህም ተሸጋግሮ ምርት ማምረትም ወደ አገልግሎት መስጠትም የተሸጋገሩ በርካታ ባለሀብቶች እንዳሉ መናገርና መግለጽ ይቻላል። በባለሀብቱ የሚነሱ ጥያቄዎችን ለመፍታት መንግስት ትኩረት አድርጎ እየሰራ ይገኛል ሲሉ ያስታወቁት አስተባባሪው የባለሀብቱ ተሳትፎ ወደፊትም የበለጠ ሊጠናከር እንደሚችል ነው ያረጋገጡ።